ተማሪዎች እንዴት ናችሁ እንግዲህ እቺን ቁጥር እስቲ እዩል እቺ የቁጥር አጻጻፍ ሚክስድ ነምበር ሚክስድ ነምበር ወይም በአማርኛ ድብልቅ ቁጥር እንላታለን ለምንድን ነው ድብልቅ ቁጥር ወይም ሚክስድ ነምበር የተባለችው ብታይዋት ያው ሁለት ከግማሽ ብላችሁ ልትያነቧት ትችላላችሁ ነገር ግን ምንድን ነው እቺ ሁለቷ ሙሉ ቁጥር ናት ከዛች ደግሞ ግማሽ ወይም ደግሞ አንድ ሁለተኛ ወይም ሃፍ ብለን የምንጠራት ደግሞ ክፍልፋይ ወይም ፍራክሽን ናት ስለዚህ እነሱ አንድ ላይ እነዚህ ሁለቱ ቁጥሮች አንድ ላይ ስለተቀመጡ ድብል ቁጥር ወይም ሚክስድ ነምበር ብለን እንጠራቸዋለን ማለት ነው ሁለተኛውን ደግሞ እኔ 23 ለአምስተኛ ወይም ደግሞ ኦቨር ር ብለን ይሄንን ልናነበው እንችላለን ብለን ልናነበው እንችላለን ይሄ ምን ማለት ነው ይሄ ምንድን ነው የዚህ እንደዚህ አይነት ክፍልፋይ ክፍል ክፍልፋይ ይባላል ወይም ደግሞ በእንግሊዝኛ ኢምፕሮፐር ፍራክሽን ኢምፕሮፐር ፍራክሽን ይባላል ለምንድን ነው ህገወጥ ወይም ደግሞ ኢምፕሮፐር ያስባለው እቺ ከላይ ያለችዋ ቁጥር ላእል ወይም ደግሞ ኒሜሬተር እያልን ስንጠራት የነበረችው ማለት ነው ከዲኖሚኔተሯ ወይም ደግሞ ከታህቷ ጋር ማለት ነው ከታህቷ ጋር ስትወዳደር ትበልጣለች ብዙ ጊዜ ስና የነበረው ከላ ያለው ነው የሚያንሰው ከስር ካለው ይልቅ ስለዚህ ይሄ በዚህ ምሳሌ ላይ ወይም በህገወጥ ክፍል ፋይ ላይ ወይም ኢምፕሮፐር ፍራክሽን ላይ ግን ላእሉ ወይም ኒሜሬተሩ ከታህቱ ወይም ከዲኖሚኔተሩ ይበልጣል ስለዛም ነው ህገወጥ ክፍል ፋይ የተባለው ማለት ነው የሚገርመው ነገር ግን እነዚህ ሁለቱ የቁጥር አጻጻፍ ስልቶች አንዱን ወደ ሌላው እያደረግን መቀያየር እንችላለን ኢምፕሮፐር ፍራክሽን ወይም ህገ ወጥ ክፍልፋይን በድልልቅ ቁጥር ወይም በሚክስድ ነምበር መልኩ ልንጽፈው እንችላለን ወይም ደግሞ ሚክስድ ነምበርን እንደ ኢምፕሮፐር ፍራክሽን አድርገን ልንጽፈው እንችላለን ነገር ግን አሁን በአእምሯችሁ የሆነ ጥያቄ ሊመጣባችሁ ይችላል እነዚህ ሚክስድ ነምበር ድብልቅ ቁጥር እና ኢምፕሮፐር ፍራክሽን ወይም ህገወጥ ወጥ ክፍልፋይ ምንን ነው የሚያሳዩት የሚያሳዩት አንድ አይነት ነገር ነው እሱም ምንድን ነው በፊት እንግዲህ ክፍልፋይ ስንል ከሙሉ ላይ የሆነ የተገመሰ ነገር ወይም የተቆረጠ ነገር ወይም የተከፈለ ነገር ብልን ነበረ በሚክስድ ነምበር ወይም በኢምፕሮፐር ፍራክሽን ግን የምንገልጸው ሀሳብ ምንድን ነው ከክፍልፋዮቹም ሌላ ሙ ነገሮች ሙሉዎች እንዳሉ ነው አያችሁ አሁን ለምሳሌ አረንጓዴ የተቀባ ክብ አረንጓዴ የተቀቡትን ክቦች በሂሳባዊ አጻጻፍ ጻፎ ብንባል እንግዲህ ሁለት ሙሉ አረንጓዴ የተቀቡ ክቦች አሉ እንደገናም ደግሞ ከሙሉ ላይ አንድ ሁለተኛው ተቀብቷል አረንጓዴ ስለዚህ ይህንን ሀሳብ የምንገልጸው ሙሉ ነገሮች አንድ ወይም ከዛ በላይ ሙሉ ሙሎች ሲኖሩ እናም ደግሞ እንደገና አንድ ሙሉ ያልሞላ ደግሞ የተከፈለ ነገርም ካለ ይህንን ሀሳብ የምንገልጸው በድብል ቁጥር ወይም በኢምፕሮፐር ፍራክሽን ማለት ነው እና ሁለቱ የሚገልጹት አንድ አይነት ሀሳብ ነው አንዱን ወደ ሌላ መለወጥ እንችላለን አሁን እንግዲህ ይሄኛውን ኔክስት ነምበር ወደ ኢምፕሮፐር ፍራክሽን ለመለወጥ ወይም ደግሞ ወደ ህገወጥ ክፍል ለመለወጥ ከፈለግን ምን እናደርጋለን መሰላችሁ እችኛዋን ታህት ወይም ዲኖሚኔተር ላይ ያለችዋን ታህት ወይም ዲኖሚኔተር በሙሉ ቁጥሯ እናበዛለን ስለዚህ እነዚህን ቁጥሮች እናበዛቸዋለን ከዛ አብዝተን ያገኘነውን መልስ እንደገና እቺን ላእል እንደምርባታለን ማለት ነው ከዛ ደግሞ እችን ላእል ከደመርን በኋላ ሁሉንም በዚች ታህት ወይም ዲኖሚኔተር እናካፍላለን ይህንን ምን ማለት እንደሆነ ላሳያችሁ እንግዲህ የተሰጠን ምሳሌ ሁለት ከግማሽ ወይም ቱ ንድ ሃፍ የሚለው ነው ስለዚህ ቺን ወደ ኢምፕሮፐር ፍራክሽን ለመለወጥ ምንድን ነው የምናደርገው ቺን እና ቺን አበዛለሁ ቺን ታህት ቺን ሙሉ ቁጥር ወይም ቺን ዲኖሚኔተር እና ቺን ሙሉ ቁጥር አበዛለሁ ስለዚህ ሁለት ሲባዛ በሁለት አደርግና ከዛ ምንድን ነው የምናደርገው እችኛዋን እደምርባታለሁ የነሱ የእነሱ ብዜት ላይ እቺን እደምር ከዛ ሁሉንም በሁለት አካፍላለሁ በዚህ ጊዜ ምን ተፈጠረ ሁለት ጊዜ ሁለት ስንት ነው ሁለት ጊዜ ሁለት አራት ነው አራት ከዛ አራት ሲደመር አንድ አምስት አምስት ንጽፍና ከዛ አምስት ሲካፈል ሁለት አደርጋለሁ ማለት ነው ለምን እችኛዋ ሁለት እዚህ ጋር ናት ያለችው እሷን መርሳት የለብኝም ስለዚህ ሁለት ከግማሽ የሚለውን ሀሳብ ይሄንን ማለት ነው በስላዊ መግለጫ ይሄንን ይሄንኑ ሀሳብ በኢምፕሮፐር ፍራክሽን እንደዚህ አድርጌ ልጽፈው ይችላለሁ ማለት ነው አምስት ሁለተኛ ወይም አምስት ይካፈለ ወይም ደግሞ ፋይ ኦቨር ቱ ብዬ በእንግሊዝኛ ላነበው እችላለሁ። ተማሪዎች አሁን ደግሞ እስቲ ሌላ ምሳሌን እኒ ይህ ምሳሌ ደግሞ ምንድን ነው የሚለን አራት ከሁለት ሶስተኛ ወይም ፎር ቱ ርድስ ብለን ልንጠራው እንችላለን በእንግሊዘኛ ይሄ እንግዲህ በሚክስድ ነበር ወይም በድብልቅ ቁጥር የተጻፈ አጻጻፍ ነው ይሄንኑ እንግዲህ ወደ እንትን ብንለውጠው ወደ ኢምፕሮፐር ፍራክሽን ወይም ደግሞ ወደ ህገወጥ ህገወጥ ከፍልፋይ እንግዲህ ቅድም እንዳየ ነው አያችሁ እዚህ ጋር ለእሏ ወይም ዲኖሚኔተሯ አትቀየርም ስለዚህ እንዲቀለን ሶስትን እዚሁን ንጻፍና እንግዲህ ከዛ እቺ ሶስት ዲኖሚኔተሯ ናት ስለዚህ ዲኖሚኔተሯ ወይም ታህቷ ሶስት ከሆነች ላእሏ ስንት ነው የምትሆነው እንግዲህ ቅድም እንዳየነው ነው እቺን በዚች እናበዛና ከዛችን እንደምራለን ስለዚህ አራት ሲባዛ በሶስት እናደርግና ከዛ ሁለትን እንደምራለን ማለት ነው አራት ሲባዛ በሶስት ስንት ነው አስራ ሁለት ነው ከዛ 12 ሲደመር ለሁለት ሲካፈል ለሶስት ይሆናል ማለት ነው 12 ሲደመር 2 14 ነው 14 ሲካፈል ሶስት አድርገን ኢምፕሮፐር ፍራክሽን አደረግናት ማለት ነው ያው ኢምፕሮፐር የሆነችው ለእሏ ወይም ኒሜሬተሯ ከታህቷ ወይም ዲኖሚኔተሯ ስለበለጠች ነው ማለት ነው ተማሪዎች አሁን ደግሞ እስቲ ሌላ ምሳሌ እኒ ይህ ምሳሌ ደግሞ ምንድን ነው የሚለን በዚህ ሁኔታ የተጻፈ ነው ሙሉ ቁጥሯ ስድስት ናት ከዛ 17 ሲካፈል ለ18 የሚለው ነው ይሄ ደግሞ ክፍልፋዩ ነው ያው እንደምታውቁት ይሄ ሚክስድ ነንበር ወይም ድብልቅ ቁጥር ነው እና ይህንን ወደ ኢምፕሮፐር ፍራክሽን ወይም ህገወጥ ክፍልፋይ ለማድረግ ምን ማድረግ ይኖርብናል ያው ቅድም እንዳደረግ ነው ቺን መስመር እናስቀምጥና ታህቷ ወይም ዲኖሚኔተሯ አትለወጥም? 18 ንቱን እዚሁ ማስቀመጥ እንችላለን ከዛ 18 ሲባዛ በስድስት ሲደመር 17 ብለን ላእሉን ወይም ደግሞ ኒሞሬተሩን ማግኘት እንችላለን ስለዚህ ስድስት ሲባዛ በ18 አድርገን ሲደመር 17 ብናደርግ እችኛዋን ሚክስድ ነበር ወደ ኢምፕሮፐር ፍራክሽን ወይም ወደ ክፍል መለወጥ እንችላለን ማለት ነው ስድስት ጊዜ 18 ስንት ነው ስለዚህ 18 ብዬ ልጻፍ ከዛ ሲደመር 17 ያዎችኛዋን ማለት ነው ከዛ ሁሉንም በ18 ማካፈል 108 ሲደመር 17 125 ይሆናል ከዛ 125 ሲካፈል ለ18 ይሆናል ማለት ነው ስለዚህ እነዚህ ሁለት ዋጋዎች እኩል ናቸው ይሄና ይሄ አንድ አይነት ሀሳብ ነው የሚገልፁልን ይሄ ስድስት ሙሉ ነገሮች እንዳሉ እና ከዛም በኋላ ጎዶሎ ደግሞ ከአስራ ስምንት እኩል ቦታዎች አስራ ሰባቱ እንደተመረጠ የሚነግረን ቁጥር ነው ይሄንኑ ሀሳብ ደግሞ በኢምፕሮፐር ፍራክሽን ወይም ደግሞ በህገወጥ ክፍልፋይ ገለጽ ነው ማለት ነው ተማሪዎች አሁን ደግሞ ይሄንን ነው የተጠየቅ ነው ድብልቅ ቁጥር ወይም ሚክስድ ነምበር ወደ ህገ ወጥ ክፍል ፋይ ወይም ደግሞ ኢምፕሮፐር ፍራክሽን እንድንለውጥ አሁን እንግዲህ እንደ ወትሮ ዲኖሚኔተራችን ወይም ታህታችን አራት ነው የሚሆነው ከዛ ላዕላችን ደግሞ ምንድን ነው ይሄ አራት ሲባዛ በሁለት ሲደመር አንድ ማድረግ እንችላለን እሱን ለማግኘት ስለዚህ አራት ሲባዛ በሁለት ሲደመር አንድ ስናደርግ አራት ጊዜ ሁለት ስንት ነው ስምንት ነው ስምንት ሲደመር አንድ ሲካፈል አራት ይሆናል ማለት ነው ከዛ ስም ሲደመር አንድ ዘጠኝ ዘጠኝ አራተኛ ይሆናል ማለት ነው ስለዚህ እነዚህ ሁለት ቁጥሮች እኩል ናቸው እኩል ናቸው እና ይሄንን እንግዲህ እነዚህ ሁለት ቁጥሮች እኩል ከሆኑ እስቲ በስላዊ መግለጫ ልናያቸው እንሞክር እንግዲህ እነዚህ ሶስት ክቦች እኩል ናቸው ብለን እንውሰድ እና እንግዲህ ይሄ የሚነግረን ይሄ ሁለትና አንድ አራተኛ የሚነግረን ምንድን ነው ሁለት ሙሉ እንዳሉና ከዛ ከሶስተኛው ላይ ደግሞ አንድ አራተኛ ብቻ እንደተወሰደ ነው የሚነግረን ምክንያቱም እዚች ችጋ ያለችው አከፍልፋይ ወይም ፍራክሽን አንድ አራተኛ ስለሆነች አሁን ይሄ እንግዲህ ቅድም እንደተነጋገር ነው ይሄ በቀላሉ የሚገባ ነገር ነው ሁለት ሙሉዎች አሉን እና አንድ አራተኛ ያለን ይሄ እንግዲህ በሚክስድ ነምበር ወይም በድብል ቁጥር ግልጽ የሆነ ነገር ነው ታዲያ ይሄ ኢምፕሮፐር ፍራክሽን እንዴት ነው የሚገለጸው አሁን እንግዲህ እችኛዋ አንድ አራተኛ ናት አይደለ ወይም ሩብ ናት አይደለ እስኪ እሷን ለብቻዋ ለማስቀመጥ እንሞክር እንግዲህ አሁን ለብቻዋ ካስቀመጥናት በኋላ ምንድን ነው የሚታየን እንግዲህ ይሄ ዘጠኝ አራተኛ ነው አይደለም የሚለን? ይሄ ማለት እኮ ዘጠኝ ጊዜ ቅርታ ዘጠኝ ጊዜ አንድ አራተኛ እንደማለት ማለት ነው ይሄ አባባል ማለት ነው ዘጠኝ አራተኛ ማለት ዘጠኝ ጊዜ አንድ አራተኛ ማለት ነው ይህም ምንድን ነው የሚነግረን እቺ አንድ አራተኛ ዘጠኝ ጊዜ እንደተደጋገመች ነው ስለዚህ ስንት አንድ አራተኛዎች አሉ እዚህ ላይ አንድ ሁለት ሶስት አራት እዚህ ላይ ደግሞ አምስተኛ ስድስተኛ ሰባተኛ ስምንተኛ ከዛ መጨረሻ ላይ ዘጠነኛ ስለዚህ ይሄ ኢምፕሮፐር ፍራክሽን የሚገልጸው ምንድን ነው ዘጠኝ አንድ አራተኛዎች እንዳሉ ነው እናም በስዕላዊ መልኩ ደግሞ አየን በእርግጥም ዘጠኝ አንድ አራተኛዎች እንዳሉ እንግዲህ ቅድም ሚክስድ ነንበሮችን ወደ ኢምፕሮፐር ፍራክሽኖች እንዴት መለወጥ እንደምንችል አይተን ነበረ አሁን ደግሞ ኢምፕሮፐር ፍራክሽን ተሰጥቶን ወደ ሚክስድ ነንበር ወይም ወደ ድብልቅ ቁጥር እንዴት ማድረግ እንዴት መለወጥ እንደምንችል እናያለን እንግዲህ ይሄ ህገወጥ ክፍልፋይ ወይም ኢምፕሮፐር ፍራክሽን ነው ማካከለ ያለው ከዲኖሚኔተሩ ይልቅ ይበልጣል ስለዚህ ይሄንን ወደ ሚክስድ ነበር መለወጥ እንችላለን ቅድም እንዳየ ነው አንዱን ወደ ሌላው መለወጥ በጣም ይቻላል እናም አሁን እሱን ነው የምናየው እና በመጀመሪያ እንደዚህ አይነት አጻጻፍ እንደዚህ አይነት ህገወጥ ክፍል ፋይ ስታዩ ምንድን ነው የምታደርጉት ላእሉን በታቱ ታካፍላላችሁ ስለዚህ 23 ሲካፈል ምንድን ነው የምናደርገው ሲካፈል ለአምስት ስንት ይመጣል 23 ሲካፈል ለአምስት አራት ጊዜ እንል ና አራት ጊዜ አምስት 20 ሶስት ይቀረናል ሲቀነ ሶስት ማለት ነው ስለዚህ በዚህ ሁኔታ ብናቆ ምንድነው የምናደርገው በዚህ አጻጻፍ አራት ያልነው ሙሉ ቁጥር ሆኖ ይጻፋል ከዛ እቺ የተረፈችው ደግሞ ሶስት ላእል ወይም ኒሜሬተር አካፋዩዋ ደግሞ ታህት ወይም ዲኖሚኔተር ትሆናለች ስለዚህ በዚህ አጻጻፍ ወደ ሚክስድ ነምበር ልንለውጠው እንችላለን በፊት እንደተነጋገር ነው ይሄና ይሄ እኩል ናቸው አንድ አይነት ናቸው ለምን መሰላችሁ ይህንን ማካፈል ያስፈለገው ነው? ያደረግነው ሀያ ሶስት ውስጥ ስንት አምስቶች ይገኛሉ ነው ያልነው ስንት አምስቶች ይገኛሉ አራት ሙሉ የሆኑ አምስቶች ይገኛሉ ምን ውስጥ ሀያ ሶስት ውስጥ ከዛ ደግሞ ሶስት ትቀራለች እቺኛዋ ደግሞ ገና ሙሉ ያልሆነች ገና ሶስት አምስተኛዋን ብቻ የሞላች ትገኛለች ማለት ነው ለዛም ነው ሀያ ሶስትን ለአምስት የከፈል ነው ወይም ያካፈል ነው ሌላ ምሳሌ ኒ ደግሞ አስራ ሰባት ስምንተኛ ይሄኛው ህገወጥ ክፍል ፋይ ወይም ኢምፕሮፐር ፍራክሽን ተሰጠን ቅድም እንዳደረግ ነው ወደ ድብልቅ ቁጥር ወይም ሚክስድ ነንበር ለመለወጥ ከፈለግን ምንድን ነው የምናደርገው አስራ ሰባትን በምንድን ነው የምናካፍለው በስምንት ማለትም ይቺን በዚች ነው የምናካፍለው ስንት ይመጣል አስራ ሰባት ሲከፈለስ ስምንት ሁለት ያደል ሁለት ጊዜ ስምንት አስራ ስድስት ከዛ አንድ ይቀረኛል? አሁን ይህንኑ እንዴት አድርጌ ነው የምጽፈው ቀሪው ሲመጣ ማለት ነው በመጀመሪያ ሙሉ እዚህ ጋር ነው የሚገኘው ስለዚህ ሁለት ብዬ እጽፋለሁ። ከዛም በኋላ ደግሞ የቀረኝ ስንት ነው አንድ ስምንተኛ ቺን አንድ ነው እዚ ጋር ያደረግኳት እቺን ስምንት ነው እዚች ጋር ያደረግኳት ማለቴ ምን ማለቴ ነው ቺ አንድ ናት እዚ ጋር የተቀመጠችው ቺ ሁለት ናት እዚህ ጋር የተቀመጠችው እና እቺ ስምንት ናት እዚህ ጋር የተቀመጠችው ተማሪዎች አሁን ደግሞ ይሄ ይህንን ክፍል ፋይ ይሄ እንግዲህ ህገወጥ ነው ወይም ኢምፕሮፐር ነው ከላይ ያለው ቁጥር ይበዛል ወይም ከዲኖሚኔተሩ ይልቅ ይበልጣል እና ይህንን በስዕላዊ መግለጫ አሳዩ ብንባል ምን እናደርጋለን እንግዲህ ቅድም እንዳልኳችሁ ይሄ ማለት ምን ማለት ነው ሲጀመር ይሄ ማለት እኮ ምን ማለት ነው መሰላችሁ አምስት ግማሾች ማለት ነው ወይም አምስት አንድ ሁለተኛዎች ማለት አይደለ ስለዚህ ይሄንን በስዕላዊ መግለጫ ስሩ ጻፉ ብንባል ምን እናደርጋለን እንደዚህ እናደርጋለን እንግዲህ ይሄ ማለት አምስት ግማሾች ወይም አምስት አንድ ሁለተኛዎች ማለት አይደለን ስለዚህ አንድ ሁለት ሶስት አራት አምስት ግማሾችን አስቀመጥን ይህንን እነዚህን ግማሾች ግን ብንደረድራቸውና ወደ ክብነት ብንቀይራቸው በደንብ ይታየናል አያችሁ እነዚህን ሙሉ ሙሉ እንዲመስሉ አንድ ላይ ያደረግኳቸው ስለዚህ እነዚህን አንድ ላይ ብናደርጋቸው ይሄ አንድ ሙሉ ይሆናል አይደለም አንድ ሙሉ ክብ ይሆናል ስለዚህ ይሄ አንድ ሙሉ ነው ይሄኛውም አንድ ሙሉ ነው ስለዚህ ስንት ሙሉዎች አሉ ሁለት ከዛ ምን የቀረን ነገር አለ እቺ ግማሽ ትቀረናለች ስለዚህ ግማሽ ብለን እንጽፋለን ማለት ነው በጥቅሉ አምስት ሲካፈል ለሁለት ወይም አምስት ሁለተኛ የሚለው ኢምፕሮፐር ፍራክሽን ወይም ደግሞ ህገወጥ ክፍልፋይ በዚህ መልኩ ሊጻፍ ይችላል ያው በስዕላዊ መንገድ አይተነዋል እና ይሄና ይሄ እኩል ናቸው እነዚህ ሁለት ቁጥሮች እኩል ናቸው እና አሁን ይህን በስዕላዊ መግለጫ ነው ያየነው። ግን አሁን ይሄንኑ ወደ ሚክስድ ነንበር የስዕል ምናምን ሳንስል ወደ ሚክስድ ነንበር ለውጡ ብንባል እንደ ወትሮ ምንድን ነው የምናደርገው አምስትን በሁለት እናካፍላለን ማለት ነው ስለዚህ አምስትን በሁለት ስናካፍል ምን ይመጣል አምስትን በሁለት ስናካፍል ሁለት ሁለት ሲባዛ በሁለት አራት ከዛ ስንቀንስ አንድ ይመጣል እና ይሄንኑ እንዴት አድርገን ነበር የምንጽፈው እችኛዋን አይደለችን ሙሉ ቁጥሯ ናት ስለዚህ ሁለት ብዬ ልጻፍ ከዛም በኋላ እችኛዋ ያው ታህቷ ወይም ዲኖሚኔተር ናት ስለዚህ እሷ ዚጋ ብትጻፍ ከዛች የቀረችዋ ደግሞ ላ ናት ወይም ደግሞ ኒሜሬተሯናት ስለዚህ እዚ ጋር እጽፋት አለው ማለት ነው ስለዚህ በስዕላዊ መንገድ ወይም ደግሞ በማስላትም የምናገኛቸው መልሶች አንድ አይነት ናቸው ማለት ነው እነዚህ ከምንጋር ናቸው እኩልነታቸው ከዚህ ጋራ በጣም ጥሩ